ይህን መተቃቀብ ሰላማችሁን ፍቅራችሁን ማየት እንፈልጋለን። ታኩ በጣም ጀግና ሴትና አስተዋይ ነሽ የምንልሽ ለዚህ ነው። እነት ለመናገር እንግዲህ ትልልቅ ሰዎች እንኳን ይሄንን ነገር ሲያደርጉ በስንትና በስንት ስቅላይ መከራ ነው የሚሳካላቸውና ጀግና ሴት ነሽ እነት። እኔ በጣም ደስ ብሎኛል እነት ለመናገር። እንግዲህ የፍቅር ማድናቂዎች፣ የሩታ አብርሽ ማድናቂዎች፣ እንዲሁም የፈት የሁላችሁ ማድናቂዎች እንኳን ደስ አላችሁ። ችግራችሁን በዚህ መልኩ ፈተውታል። ዋው ብያለሁ። እኔ በጣም ደስ ብሎኛል እነት ለመናገር ማለት ነው። በዚህ ልክ እንደዚህ ይቅር እንዲባባሉ ትልቅ መስዋዕትነት የከፈሉ ፍሃትና ሩታ ማለት ነው። እንግዲህ ከተናን ጀምሮ በእርግጥ ፍቅር ፍቃደኛ አልነበረችም ነበርና፣ ግን ያው ፍቅር ያሸንፋል ነውና፣ እረ በስመ አብ በጣም ነው ደስ ያለኝ እውነት ለመናገር። እንዴት ደስ ይላል! ፍቅር ያሸንፋል የሚባል እኮ አንዳንዴ ለዚህ እኮ ነው። አስባችሁታል? እንደውም በቃ በደንብ ተቃቅፋችሁ ፍቅራችሁንና ደስታችሁን ማየት እንፈልጋለን ብላ እንደው ዝም ብለው ሰላም ነበር የተባባሉና፣ ሩታ እንደዚህ አንፈልግም፣ ይሄ እኮ የጎረምሳ ሰላምታ ነው፣ በደንብ ተቃቅፋችሁ በደንብ ሰላም መባል አለባችሁ እና ከውስጣችሁ ነው ይቅር መባል ያለባችሁ ብላ በስማ። እኔ በቃ መጨረሻውን እስከማይ ነበር የቸኮልኩትና ትናንት እንዲሁም ሳያልቅ ሲቀር ወይም ሲቋረጥ ቪዲዮ እንዴት ለምን አልታረቁም ሳይታረቁ እያልኩ ነበርና፣ ዛሬ ግን በፍቅር ሲለቀቅ ፍቅር የኔ ቆንጆ የኔ ውድ ውስጧ በጣም ነው የተሰበረው። ግን እውነት ለመናገር የአምስት ዓመት ፍቅር ነው አለች እና የአምስት ዓመት ፍቅር እንደዚህ በቀላሉ እንትን የሚል አይደለም። ነገር ግን ሩታዬ አታስቢ፣ ያለፈ ነገር ነው ብላለች። ብዙ ነገር ብላለች፣ ፍቅር ማለት ነው። እኔና አብርሽ ብዙ ያልጨረስናቸው ነገሮች ያልተቋጩ አሉ ብላለች። ሩታ ግን ከዚህ በኋላ ይሄ ነገር ማብቃት አለበት፣ በቃ እኛም የራሳችን ህይወት እየኖርን ነው፣ አንቺም ደግሞ ይቅርታ አድርገሽ ነገሩ ከዚህ ላይ ቢቋጭ የአንድ ሰፈር ልጆች ሆናችሁ ብላ ነው እንግዲህ ያስታረቀቻቸው። እውነት ትልልቅ ሰዎች እንኳን በስንት ጊዜ ነው የሚሳካላቸውና ማንም የማያደርገውን ሩታ በዚህ ልክ አስተዋይና ርቆ አሳቢ ናት የምንለው እኮ በትክክል ነው፣ እውነት ለመናገር ማለት ነው። አብርሽ በጣም ነው ደስ ያለው። አብርሽም ቃል ገብቶላታል ለፍቅር ማለት ነው። በየትኛውም ሁኔታ እኔ የምረዳሽ የማግዝሽ፣ ልክ እንደ ወንድምሽ የምረዳሽ የማግዝሽ ነገር ካለ በየትኛውም አጋጣሚ እግዚአብሔር እድሜና ጤና ሰጥቶኝ በምድር እስካለሁ ድረስ ከጎንሽ ነኝ ብሏል ለፍቅር ማለት ነው። አብርሽ በእውነት አንተም ጥሩ ሰው ነህ። ምንም መለያየትም ቢኖር የግድ የሚፋቀሩ ሰዎች አብረው ይኖራሉ ማለት አይደለም። ሁልጊዜ በሚፈጠሩ አጋጣሚዎች መለያየት አለ፣ ልጅ ወልደውም ይለያያሉ እና የእናንተ ደግሞ ይኸው በአጋጣሚ ተቋረጠና፣ ዛሬ ግን አብርሽ ራሱ አስደስቶኛል። በየትኛውም ሁኔታ አንቺን ለመርዳት አንቺን ለማገዝ አይደለም እኔ እንደ ወንድምሽ ሩታንም እንደ እህትሽ እያት ሩታ ጋር ስልክ ተቀያየሩና የምትፈልጊው ነገር ካለ ከእሷ ጋር መወያየት መነጋገር ትችያለሽ፣ ከጎንሽ ነኝ ብሎ አቅፎ እንግዲህ ይቅርታ ተባብለዋል። በጣም ነው ደስ ያላቸው ማለት ነው። ተመልካች ራሱ እንዴት ደስ ይላል! እኔ በጣም ነው ደስ ያለኝ። ወደ አራት ጊዜ ነው ቪዲዮቸውን ደጋግሜ ያየሁት ማለት ነው። እና እውነት ያው መግቢያው ላይ ትንሽ እንትን ብላ ነበረ ፍቅር ማለት ነው። ትንሽ ተናዳ ነበር፣ ለመረጋጋት አልቻለችም ነበር። ሩታ ግን አቤት ትግስቷ! የሩታ ትግስት ግን እውነት አብርሽ እኮ ታድልሃል። ፍቅርም ምርጥ ልጅ ብትሆንም ያው ፈጣሪ ስላልፈቀደው ተለያያችሁ እንጂ ደግሞ ሩታንም እኔ እንዴት አብርሽ ከፈጣሪን የተሰጠ ብዬ ነው የማስበው። በቃ መሰረት ናት ፍቅርን ሩታ ማለት ነው። መሰረት ናት ማለት ነገሮችን ስታመዛዝን ያላት ትግስት ፍቅርን እባክሽ እያለ ነው የለመነቻት እና እንደዚህ ለምን እንዲታረቁ ማድረጓ እጅግ በጣም ትልቅና ታሪክ ነው የሰራችሁ ማለት ነው። እውነት ለመናገር እንግዲህ ሩታ አብርሽን የምታውቀው አዲስ አበባ ከእህቱ ቤት ነው እና ያው አብረው እያሉ በአንድ ላይ እያሉ አይደለም ሩታ የመጣችው፣ ከተለያዩ በኋላ ነው አይደለም። ስለዚህ ይቅር እንዲባባሉ በሆዳቸው ቂም ይዘው እንዳይኖሩ ስለምትፈልግ ነው
እንጂ ሩታ ይሄን ያህል ጥፋትም የለባትም። ፍቅርም ተበድላ ሊሆን ይችላል፣ ግን የይቅርታ ልብ እንደዚህ ኑሯቸው ይቅር መባባሉ በጣም ደስ ብሎኛል ማለት ነው። እንግዲህ አብርሽም ቃል ገብቶላታል ለፍቅር በየትኛውም ሁኔታ። ዛሬ እንዲሁም የአብርሽን ቻናል እኮ ሼር ስታደርግ አይቼ ፍቅር ማለት ነው። እንዲህ ነገር በቃ ታረቁ እንዴ ወይ ቪዲዮ አልተለቀቀ ምናምን ስል ከዛ ደግሞ ማታ ይጠብቁን ሲሉ ዋው ዛሬ በቃ ትልቅ ደስታ አለ ማለት ነው እያልኩኝ እኔ በደስታ ነበር ሳይ የነበረው። ለምን ፍቅር ለመጀመሪያ ጊዜ ነው የአብርሽን ቻናል ሼር ስታደርግ ያየሁትና እንዲህ ነው መሆን ያለበት። ይኸውም የአንድ ሰፈር ልጆች አብርሽ ምን አለ፣ ከአንድ ሰፈር ሁነን ከአንድ ከተማ እየኖርን ዛሬ ገና አንገታችን ቀና ብለን ተያየን፣ ምንም ተያይተን አናቅም አለ። አያችሁ፣ በቂም ነው እንደዚህ ተኩራርፈው ነው የሚኖሩት። ሩታ ደግሞ ይህን አትፈልግም። ና ሩታ ብርሃን ነሽ፣ እውነት ፈጣሪ መጨረሻሽንም ብርሃን ያርግልሽ። እንደዚህ ችግሩን ፈተሽ ፋት ራሱ የፍቅር ጓደኛ በጣም በጣም ምርጥ ሰው። እኔ እንጃ ልክ ልክ እንደ ሙቪ ያለ ማለት ነው። ቅን በቃ ለሰው ደስታ የሚያስደስት አሁን ከፍቅር ጎን ነው ያለና ሁሌም እሷ ያለችውን የሚያደርግ ታዛዥ፣ የሚያዝንላት በቃ እውነት በዚህ ሰዓት አሁን ለፍቅር እሱ ባይኖር እኔ እንጃ ላትረጋጋ ሁሉ ይችላል። ባጋጠማት እንደዚህ ከአብርሽ ጋር በድንገት መለያየቷ ማለት ነው። እና በጣም ደስ ብሏቸው እንግዲህ እንዲሁም በእኔ ውጭ ዛሬ ልጋብዛችሁ እያላቸው ነበር። እና በአጋጣሚ እየተጋበዝ ነውን እያለች ነበር ፍቅር። እንግዲህ ፍቅርም ለሩታ እንድታምን ነግራታለች። አይዞሽ እንዳታስቢ ምንም የአምስት አመት ፍቅር ቢሆንም አለች። እንደዚህ ስትል እኔ አንጀቴም በላችኝ እውነት ለመናገር ፍቅር ማለት ነው። የአምስት አመት ፍቅር ነው ታውቂያለሽ፣ ግን ቢሆንም አይዞሽ ከዚህ በኋላ ምንም አይነት ችግር አይፈጠርም። ታምራላችሁ፣ ቆንጆ ናችሁ፣ መጨረሻችሁን ያሳምርላችሁ፣ ትልቅ ደረጃ ደርሳችሁ ማየት ፈልጋለሁ ብላለች ፍቅር። እንግዲህ በቃ ወጥቶላታል ማለት ነው። አብርሽም እንግዲህ እግዚአብሔር መጨረሻሽን ያሳምረው፣ ክፉ እንዲነካሽ አልፈልግም። እግዚአብሔር ክፉ አያሳየኝ፣ ያንቺን ክፉ አያሰማኝ፣ ከጎንሽ ነኝ ባለኝ ሁሉ ነገር ፈጣሪ እድሜ ሰጥቶኝ እስከ ኖርኩ ድረስ ከጎንሽ ነኝ፣ አግዝሻለሁ፣ እረዳሻለሁ፣ ንገሪኝ ብሏል ማለት ነው። በቃ ይሄ ነው የሰው ልጅ ጨዋ ማለት ይሄ ነው። በቃ በዚህ ሰዓት ሩታ ደስ ነው የሚላት፣ እውነት አያችኋት፣ ደስ እያላት ነው። በቃ እንደዚህ ሲላት ሲያበረታታት፣ ሩታም ከጎንሻለች፣ ደውዪላት፣ ስልክ ተቀያየሩ ሲላት በጣም ነው ደስ ያላት ፍቅር ማለት ነው። ፍቅር እንዲሁም ዛሬ እኔ እንጃ መናገር ሁሉ አቃተኝ፣ ልገልጸው አልችልም ደስታዬን ብላ አመስግናለች ሁለቱንም ማለት ነው። ያው ሩታና የፍቅር ጓደኛ ስላስታረቁ ማለት ነው። እውነት በጣም ደስ ይላል። ከዚህ በላይ ደስታ ምን አለ? ፍቅር ያሸንፋል ማለት እኮ እንዲህ ነው። በቃ ምን አለ በሀገራችንም ሰላም ቢወርድና የሀገራችን ሕዝብ እንደዚህ ተደስቶ ቢኖር ምን አለበት? እውነት ዛሬ በጣም ነው ደስ ያለኝ። ሩታዬ ፈጣሪ ሀሳብሽን ያሳካልሽ፣ ረጅም እድሜ ሰጥቷችሁ ደግሞ ከአብርሽ ጋር ወልዳችሁ እንድትኖረው እግዚአብሔር ይፍቀድላችሁ።